ኢድ ሁሉ ጊዜ በየአመቱ ምን ሰግደው ሶላት ነው ጊዜውን ጠብቆ የሚመጣ ነው ከመሆኑም ጋር ግን ሁላችንም በአገራዊ ስሜት በባለቤትነት አገር ያለፈችበት ካለው ጉዳይ አንፃር የጋራ አንድነታችንን በሚናሳይበት ሁኔታ ሁላችንም ተሰብስበን እንዳገር እንድናከብር የጋራ የሆነ ነገር እንዲኖረን የበለጠ ጥንካሬያችንን እንድናሳይ ድጋፍ ስለተደረገ አሁንም እናመሰግናለን። ሰሞኑን ልባችን ተሰብሯል፣ አንገታችን ተደፍቷል፣ ውስጣችን አዝኗል። መሆን የማይገባቸው ነገሮች ሆነዋል። እንዳገር እንደ ማህበረሰብ ሁላችንም በመከባበር ዕቅና በመሰጣጣት በመተሳሰብ ስንኖርባት ነው አገር ነገም የተሻለ ሆና ለትውልድ የምታልፈው። በየትኛውም ጊዜ ነውረኛ ተግባር የሚፈጽሙ አካላት ምንም ይሁን ማንነታቸው ወንጀለኞች ናቸው፣ በህግና በስርዓት ሊዳኙ ይገባል። እንዳገር አሁንም ምን ቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋቱን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመው፣ ጥፋቱን በጥፋት አናድነው። እኛም ያምርብን እንደ ኢትዮጵያነት የሚገልጸን ተከባብረን ዕቅና ተሰጣተን ስንኖር። ይሄንን እናስቀጥላለን፣ ጥፋቱን እንቃወማለን፣ እጅ ለእጅ ተያይዘን በሰላም ባንድነት ሀገር እናስቀጥላለን ነው ማለት ነው።